አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? የለቱ የመረጃ ጥንቅራችን እንኖት ጀምሯል። በእለተ ረቡ መጋቢት 20 ቀን 2015 ዓ.ም የሸገር ታይምስ የመረጃ ጥንቅሮቻችን ተከታዮቹ አበይት ጉዳዮች በዝርዝር ይደመጣሉ። ጠቅላይ ሚኒስትር አብይ አህመድን የመቀየሩ አላማና በትላንትናው ዕለት በቁጣ የተሰጠው የዶክተር አብይ አህመድ ምላሽ እንደምታው ምን ይመስላል? በመረጃ ጥንቅራችን የምናስደምጣችሁ ጉዳይ ነው። እንደተለመደው እነዚህን ርዕሰ ነጥቦች የሰማችሁ አብራችሁ እንድትቆዩ የዘውትር አክብሮታዊ ግብዣችን ነው። ለቻናላችን አዲስ ሆናችሁ ሰብስክራይብ አድርጉ፣ ወዳጅነታችሁን አጠናክሩ ብለናል። ወደ ጉዳያችን እናምራችሁ። ከሁለት አመታት በላይ ኢትዮጵያን በሀገር አቀፍ ምርጫ አሸንፈው የመረሚ ገኘው ብልጽግና ፓርቲን የመተካትና ጠቅላይ ሚኒስትር አብይ አህመድን ከስልጣን ማንሳት ወይንም የመቀየር በፈረንጆቹ አገላለጽ ሪጂም ቼንጅ ፍላጎት አለ የሚሉ ተንታኞች ባለፉት ጥቂት ወራት ሲሰጡ ሰነባብተዋል። ብልጽግና ፓርቲ እርስ በርሱ መስማማትና ሀገሪቷን በተረጋጋ መንገድ መምራት አልቻለም። የብልጽግና ፓርቲ ሁለቱ ከፍተኛ ገዢ ቅርንጫፎች በተለያየ ጊዜ ጸብ ውስጥ መቆራቆስ ውስጥ እየገቡ ቆይተዋል። ይህ ጸብ ደግሞ የሀገሪቱን ሁለት ግዙፍ ቁጥር ህዝቦችን ሊያጋጭ የሚችልበት እድል እየሰፋ እየመጣ ነው። ጠቅላይ ሚኒስትሩም ለኢትዮጵያ ህዝብ የገቡትን ቃል እያጠፉ ከዚህ ቀደም የነበረውን የሀገሪቱን መንግስት ሊተካና ከዚያም የባሰ ሊሆን የሚችል የብሔር ተኮር መንግስት እየገነቡ ነው የሚሉ ቁጣዎችም ሲሰጡ ሰነባብተዋል። ለጠቅላይ ሚኒስትሩ እንደዚሁም ለአዲሱ መንግስት ድጋፋቸውን ሲሰጡ የነበሩ በሀገር ውስጥና በውጭ የነበሩ ግለሰቦች፣ እውቅ ሰዎች እንደዚሁም የዳያስፖራ ቡድን አባላት እስከዛሬ የነበረንን ድጋፍ ልናነሳ የቀረን እምነትና ተስፋ እንጥፍጣፊ ብቻ ነው ሲሉ ለጠቅላይ ሚኒስትሩ በአጠቃላይም ለመንግስት ደብዳቤዎችን፣ ማሳሰቢያዎችን ሲያስገቡ ማስጠንቀቂያ ሲሰጡ የነበረበት አጋጣሚ የቅርብ ጊዜ ትዝታ ነው። በአፍሪካ ሀገራት በተለይም ደግሞ በአፍሪካ ቀንድ መንግስትን ለማስወገድ ወይንም ሪጂም ቼንጅ ለማድረግ እጃቸው ረጅም ነው የሚባሉት የሲአይኤ እንደዚሁም የሌሎች ሀገራት መንግስታትም በኢትዮጵያ መንግስት ለመቀየር ጠቅላይ ሚኒስትሩን ለመተካት ፍላጎት አላቸው የሚሉ ሀሳቦች ሲሰጡ ሰንብተዋል። ትንታኔዎችም ሙግቶችም እየተደረጉ እንደነበረም የሚታወስ ነው። በትላንትናው ዕለት የኢትዮጵያ ህዝብ ተወካዮች ምክር ቤት ስብሰባ ላይ ለጠቅላይ ሚኒስትር አብይ አህመድ የስድስት ወራት የመንግስታቸውን ሪፖርት አፈጻጸም ተከትለው በተሰጡ የምክር ቤቱ አባላት ጥያቄዎችም ከዚህ መነሻ የተነሱ እንደነበሩ የብዙዎች እምነት ነው። የፓርላማ አባላት ጥያቄ ከዚህ ሰሞነኛ ሀሳብ ጋር ተያይዞ የመጣ ነበር የተባለ ሲሆን የስልጣን ይልቀቁ ጥያቄው ብልጽግና ፓርቲ የሀገሪቱ ብሔራዊ ደህንነት ስጋት ሆኗል ከሚለው የአንዳንዶች እምነት የመነጨ ነበርም ብለዋል። ጥያቄውም ከአማራ ብሔራዊ ንቅናቄ አብኑ አቶ ክርስቲያን ታደለ ብቻ ሳይሆን የተወካዮች ምክር ቤት አባላት መካከል አንዱ የሆኑት አቶ ጀንበር አያነህ የተነሳም ነበረ። መንግስት ሀገርን ሊያፈርስ እየሰራ ነው የሚለው አመለካከት በበርካታ ህዝብና በአመራሮቹ ጭምር ተቀባይነትም እንዳገኘ የጠቀሱት የምክር ቤቱ አባል ጀንበር አያነህ የተወሰኑ ወገኖች ብልጽግና መራሹ መንግስት በውስጡ የያዛቸው አካላት ሀገርን አንድ ከማድረግ ይልቅ ለመበተን አቅደው እየሰሩ እንዳሉና ብልጽግና ሀገርና ህዝብን ክዷል ሲሉ በተደጋጋሚ ይደመጣሉ ሲሉ ለጠቅላይ ሚኒስትሩ በግልጽ ጠይቀዋል። በፓርላማ ውስጥ የተካተቱ የፖለቲካ ፓርቲዎች እንደዚሁም በሩቅና በቅርብ በሚገኙ የተለያዩ የፖለቲካ ኃይሎች ብልጽግና ፓርቲ የኢትዮጵያ ብሔራዊ ደህንነት ስጋት ሆኗል የሚል ትንታኔ ለመስጠት የሰሜን ኢትዮጵያ ጦርነት እንዳይጀመር ወይንም ጦርነቱን ለማስወገድ አቅም አንሶት መገኘቱ፣ ጦርነቱ ከተጀመረ በኋላም የከፋ ጉዳት እንዳያደርስ መከላከል አለመቻሉ፣ ለሶስት ዙር የተካሄደው የሰሜን ኢትዮጵያ ጦርነት የተቋጨበት መንገድ ግልጽ አልሆነልንም ሲሉ የአፈጻጸሙን ሁኔታ ለመንግስት እየጠየቁ የሚገኙ የፓርላማ አባላትም ጥያቄ ሆኖ ሰነባብተዋል። ከዚህ ውጭ ደግሞ ከሰሜን ኢትዮጵያ ጦርነት መቋጨት ጀርባ በመንግስት አመራሮች መካከል መተማመን አለመፈጠሩ፣ ከዚህ ውጭም በሀገሪቱ የመሃል ፖለቲካ ሌላ የስልጣን ግብግብ ወይንም ፓወር ስትራግል እየተፈጠረ መምጣቱ ብልጽግና ፓርቲ እነዚህን ቀውሶች ማስወገድ የማይችል ከሆነ የሀገሪቱ ብሔራዊ ስጋት ከመሆን የዘለለ ፍረጃ አያገኝም የሚሉ ትንታኔዎች ተሰጥተዋል። ጠቅላይ ሚኒስትሩ እነዚህን ፍረጃዎች ቀልድ ብለው ያለፏቸው ቢሆንም ብዙዎች ግን ከዚህ እምነታቸው ፈቀቅ አላሉም። ጠቅላይ ሚኒስትር አብይ አህመድ ምላሽ ለመስጠት ተገደዋል። አዲስ አበባን ካተራመስን መንግስት በቀላሉ ተስፋ መቁረጥ ውስጥ ሊገባ ይችላል የሚል እምነት ያላቸው ኃይሎች በአዲስ አበባ ግርግር ለመፍጠርና በህዝብ የተመረጠውን መንግስት ለመጣል ፍላጎት ያላቸው ኃይሎች አሉ በማለትም ምላሽ ሰጥተዋል። የሀገሪቱን ዋና ከተማ ካተራመስን መንግስት በቀላሉ ተስፋ ሊቆርጥ ይችላል፣ ጠቅላይ ሚኒስትሩም በቃ ብለው ስልጣን ሊለቁ ይችላሉ የሚል እምነት ያላቸው የሀገር ውስጥና የውጭ ኃይሎች አሉ። በዚህ መልኩም በዓላትን ጠብቀው ግርግር ከመፍጠር በዘለለ በሚዲያዎች በተለያዩ አማራጮች አጀንዳዎችን እየበተኑ መንግስትና ህዝብ መካከል ሽብልቅ ለመክተት የሚፈልጉ ብዙዎች ናቸው ብለዋል። አዲስ አበባ ውስጥ ሁከት ካላስነሳን በስተቀር በቀላሉ መንግስትን መነቅነቅና ስልጣን መያዝ አንችልም የሚሉ በሀገር ውስጥና በውጭ ያሉ ኃይሎች በተቀናጀ መንገድ በርካታ ሙከራዎችን እያካሄዱ ነው ሲሉ ምላሽ ሰጥተዋል። ጠቅላይ ሚኒስትሩ በቀላሉ የሚፈርስ መንግስት የለንም፣ እኛን ከስልጣን ለማስወገድ የተሻለ ስራ ሰርታችሁ ነው የሚል ምላሽ ከሰጡ በኋላ ብዙዎች የፈጠረባቸውን ስሜት እየገለጹ ይገኛሉ። ጸሐፊ መስከረም አበራና ጋዜጠኛ መሳይ መኮንን ከነዚህ መካከል ይገኙበታል። ጠቅላይ ሚኒስትሩ ስልጣናቸውን በይፋ
ወንብራቸውንም እንዳደላደሉ ያመኑ ይመስላሉ። ለዚህ ደግሞ እብሬት የተሞላበት ምላሽ መስጠታቸው ምስክር ነባናቸው እነዚህ ወገኖች። እንደ ጥቅላ ምስራቢ ምላሽ ሆነ ከገዥው መንግስት ተሻለ አቅም ያለው ኃይል የለም። እናም ወደፊት አምባገነን ሊሆን የሚችልበትም እድል ሰፊ ነው ሲሉም ጠቁመዋል። በሳቸው አገላለጽ ጥቂት የማይባል ሰውና የፖለቲካ ቡድን ስልጣን ይልቀቁ የሚል ጥያቄ ቢያቀርብም እኛን ለማስወገድ የሚያስችል አቅም የላችሁም የሚል ምላሽ ተሰጥቷቸዋል። ምክንያቱ ደግሞ የአፍሪካ ሀገራትን ያስቀና የጸጥታና የቴክኖሎጂ መዋቅር ያደራጀ መንግስት እየመሩ መሆናቸውን በመግለጽ ነው። ይህ አሰራር ደግሞ የስልጣናቸውን መርጋት ወይንም ፓወር ኮንሶሊዴሽን ያረጋግጥላቸው እንደሆነ አልደበቁም። ገዥውን ፓርቲ የሚገዳደር የተቃዋሚ ፖለቲካ ፓርቲ ባይኖርም ህዝብ የነበረውን እምነት ካጣ መንግስታቸው አምባገነን ሆኖ ከመቀጠል የዘለለ የስልጣን እድሜ ሊኖረው እንደማይችል ግን ከወዲሁ ለመተንበይ ቀላል እየሆነ መጥቷልና ጠቅላይ ሚኒስትሩ ምክር መስማት አለባቸው። ጥያቄ ላቀርቡላቸው የፓርላማ አባላት የሰጡት ተረጋጉ፣ ስከኑ የሚለው ምክር ሀሳብም ለራሳቸው ሊሰራ ይገባል ሲሉ አስተያየታቸውን ሰጥተዋል። የተወደዳችሁ የሸገር ታይምስ ቤተሰቦች የዕለተ ረቡዕ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግናለን። በያላችሁበት ሰናይ ጊዜ እንዲሆን ተመኝተናል። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።